ፊልሙ የሚጀምረው በቺካጎ የልጅ አባት ከሆነው ረዳቷ ሱሼፍ ኬቨን ጋር ሆና ዳቦና ኬክ ቤት መስራውን ስቴሲ ዴኖቮንን በማሳየት ነው። ዳቦና ኬክ መጋገሪያው በአካባቢው ነዋሪዎች ዘንድ በጣም ተወዳጅ ነው። ከገና በዓል መድረስ ጋርም የዳቦና ኬክ ፍላጎት ከፍተኛ ሆኗል። በሚቀጥለው ትዕይንት የኬቨን ሴት ልጅ ኦሊቪያ የዳንስ ልምምዷን እንደጨረሰች ወደ መደብሩ ትመጣለች። አባቷንም ስለ ትንሽ ሚስጥራቸው ለስቴሲ እንዲነግራት ትጠይቃለች። እሱም የቤልግራቪያ ግዛት ባዘጋጀው የዳቦና ኬክ መጋገሪያ ውድድር ጥሪ ላይ ለገና የሰሩትን ኬክ እንደማሳያ ልኮ አዘጋጆቹም ተደንቀው በክቡር ውድድር ላይ እንዲሳተፉ እንደጠየቋቸው ይነግራታል። እንዳለመታደር ሆኖ ግን ለገና ሱቁን መዝጋት እንደማይችሉ ጠቁማ ስቴሲ ግብዣውን አልተቀበለችም። ከፍቅረኛዋ ከተገነጠለች ጊዜ ጀምሮ ህይወቷን ከልክ በላይ ወደተደራጀ መስመር እንደለወጠች ይገለጣል። ለዚህም ወደ ቤልግራቪያ የሚደረገው ድንገተኛ ጉዞ ስሜቷን ይረብሸዋልና አትፈልግም። ከስራ ሲወጡ ስቴሲ በመንገድ ላይ ላለ አዛውንት የተወሰነ ገንዘብ ለገሰች። አዛውንቱም ገና የአመቱ አስማታዊ ጊዜ እንደሆነ ይናገራል። ስቴሲ መልሳ አንድ አብራ የምታሳልፈው ሰው እንዲኖራት እንደምትፈልግ ስትመልስ ሚስጥራዊ አዛውንት የገና ምኞቶቹን እውን እንደሚሆኑ ይተነብያል። ከጥቂት ደቂቃዎች በኋላም ስቴሲ የቀድሞ ፍቅረኛዋ ፖልን አግኝታ አብረው ስላሳለፉት ጊዜ ሲወያዩ ፖልም ስለ እሷ እያሰበ እንደነበር ይነግራታል። ያኔም አዲሷ የሴት ጓደኛው መታ አቀፈችውና የእረፍት ጊዜያቸውን በፖል ቤት እንደሚያሳልፉ ገለጸች። የተበሳጨችው ስቴሲ እሷም ገና ትልቅ እቅድ እንዳላት ገልጻ በችኮላ ወደ ቤልግራቪያ እንደምትሄድ ወሰነች። ከዚያ ሳምንት በኋላም ስቴሲ፣ ኬቨን እና ሴት ልጁ ኦሎቪያ ቤልግራቪያ ወደሚገኘው ማረፊያቸው ላይ ደረሱ። ትንሿ ልጅም ጎልማሶቹ ለገና በዓል ግብይት የአካባቢውን ገበያ በፍጥነት እንዲጎበኙ ታደርጋለች። በገበያ ውስጥ ካሉት ሱቆች በአንዱም ላይ ስቴሲ በቀደም ከሱቋ ውጭ ያገኘችውን እንግዳ የሚመስል ሽማግሌ አየችው። እሷም ባለፈው ሳምንት በቺካጎ ሄዶ እንደነበር ጠየቀችው። ሰውየው ግን አልነበርኩም ብሎ መለሰ። ንግግራቸውም በገበያ ውስጥ ያሉትን ማስጌጫዎች ከውብን በላይ እንደሆኑ በሚጠቁመው በኬቨን ይቋረጣል። በምላሹም አዛውንቱ ሰው በሳምንቱ መጨረሻ በሚኖረው የቤልግራቪያው ልዑልና በሞንቴሮ ደርቿ ማርጋሪት ዴላኮርት ንጉሳዊ ሰርግ ምክንያት መሆኑን ገለጹ። ሶስቱ ሰዎችም የዳቦና ኬክ መጋገሪያ ውድድር ዝግጅት እየተካሄደ ባለበት ወደ ዌምብሌይ ማዕከል ያቀናሉ። እዚያም ከተፎካካሪያቸው ብሪያና ማዕከል ጋር ይገናኛሉ። ዞሮ ዞሮ ብሪያና ባለፈው ዓመት ውድድሩን አሸንፋለች እና ድሉንም ለመድገም አቅዳለች። ከመውጣቷ በፊትም ወይን ጠጅ በስቴሲ ልብስ ላይ ደፍታ አደጋ መስሎ እንዲታይ ታደርጋለች። ስቴሲ ልብሷን ለማጽዳት ስትሄድም ሮዝ ልብስ ለብሳ ከነበረች ሌላ ሴት ጋር በድንገት ተላተመች። የገረማት ነገር ግን ከአጭር የጸጉር አሰራሯ በቀር ሴትየዋ በትክክል እሷን ትመስላለችና ነው። ሴትየዋ በቅርቡ የቤልግራቪያ ልዕልት የምትሆነው ማርጋሬት ዴላኮርት ነች። ስቴሲም ለተፈጠረው ክስተት ይቅርታ ጠይቃ ራሷን እንደ ዳቦና ኬክ ጋጋሪ አስተዋወቀች። ሆኖም ልዕልቷ በንጉሳዊ የሰርግ ኬክ ላይ የባለሙያ አስተያየት እንድትሰጣት በአንድ ሰዓት ውስጥ እንድትገናኛትም ጠየቀቻት። ጋጋሪዋም ወዲያውኑ ትስማማና የእነርሱን ግንኙነት በሚስጥር ለመጠበቅ ቃል ትገባለች። ይህ በእንዲህ እንዳለ ኦሊቪያ ወደ ክረምቴ ባሌ ዳንስ ፕሮግራም ለመግባት ትፈልጋለች፣ ግን የመግቢያ ክፍያውን መግዛት እንደማይችሉ ያሳውቋታል። በሚቀጥለው ትዕይንትም ማርጋሬት ስቴሲን ከግል ረዳቷ ወይዘሮ ዶናቴሌ ጋር አስተዋወቀቻት። ረዳቷም ልዕልቷና ጋጋሪዋ የሩቅ ዝምድና ግንኙነት ሊኖራቸው እንደሚችሉ ትገምታለች። ሆኖም ይህ የሰርግ ኬክ እውነቱ ማታለያና ልዕልት ዴላኮርትም በኬኳ ዙሪያ ምንም እርዳታ አትፈልግም ነበር። ይልቁንም ለሁለት ቀናት ከዳቦና ኬክ ጋጋሪዋ ጋር ቦታ ለመቀየር ሀሳብ አቀረበች። ህይወቷን በሙሉ በንጉሳውያን ስነ ስርዓት ታስራለች እና መደበኛ ሰው መሆን ምን እንደሚመስል ለመረዳት ፈልጋ ነበር። ስቴሲም ለኬቨን ሴት ልጅ ለክረምት የባሌት ዳንስ ፕሮግራም የነጻ ትምህርት እድል ልትሰጣት ከቻለች እንደምትስማማ ትገልጻለች። ሁለቱም ሴቶች ሙሉ በሙሉ በስምምነት ላይ ከደረሱ በኋላ ለመቀያየር ዝግጅት እንዲሆን በመሰረታዊ የመረጃ ልውውጥ ይጀምራሉ። ልዕልቷ ስለ ንጉሳዊ ቤተሰቧ ስትናገር፣ ስቴሲ ደግሞ የኬቨንና የኦሊቪያ ፎቶዎችን አሳየቻት። ጸጉሯን ከተቆረጠች በኋላና ስለ ንጉሳዊ ስነ ምግባር አጭር ስልጠና ካገኘች በኋላ ሁለቱ የሚመሳሰሉ ሰዎች ልብስ ይለዋወጣሉ። ልክ ከዚያ ልዑል ኤድዋርድ በሩን አንኳኳና ማርጋሬት በፍጥነት ከሶፋ ጀርባ ተደበቀች። አሁን በቅርቡ ልዕልት የምትሆነው መስላም ስቴሲ ለመጀመሪያ ጊዜ ከልዑሉ ጋር ፊት ለፊት ተገናኘች። ሆኖም ከሱ ጋር በማይመች ንግግር ትንሽ ዘባረቀችና ትኩረቱን ከሶፋ ላይ አነሳችው። ልዑሉም ለዲፕሎማሲያዊ ጉብኝት በማግስቱ ወደ ስፔን እንደሚሄድ ነገራት።
كهيدا بوالا هولتو سيتوش تاكاكفو لمي قطلو تولت كانت بوتاچون اللوه وطالو. إننا مارغاريت ودى ماراكي غورجو عمرتا كا كيفن غارو يجيس ستادرغ استيسي بابوكولا كا نغوساي هويت غار ملامت جمّرج. كاوي زورو دوناتيلي غار ستاورام نغوساي تاسيد هولتو مولا روچا بلا غار مياتشو سلاموتو كا باتش غراغات ماتن دنبر تغلز عالج. ودى مني تاكا ممتقطا بفيتكن لولت إدوارد بدقامي برونان قاقوانا لدنجتانيا يوج قوبينيتو يكتايت أيقال. نغرغن تبك إجزي سليدانا إكد موت أتاسفلاجي مهونون يدق ملاتال. بما قستو ستيسي كإدوارد ولادوج نغسنا نغستيتو غار لقرسيان نوروز لبس لبسا يدج. نغستيتو سلان ديروك زمدواسد أيقاتكن نغقراتشو أسفري ملك مياز جمّره. بازي لاي إدوارد بدنجت مدانا مغبون تقالاك ألا. كوزون ديك أرياسابو بمتوكو كاميستو غار كيزي مصالف ندال لبس لو السنة نبار. كازيابو على الأولو بغت أراك كوابي يفرس كلبيا أبران دو تقواز كمت أياكو بفيد لستيسي ستوتا تياراك الربلات. من المنقوان إدوارد بي تالالم نغوسو جن سلزيش لج بات أمر جتانيا سلالهونة كسراتان يوتشو عندون فرانكن السوال لما سلل أياكو. ودا جوجو سنملس مارغاريت كورس لما بسلت موكرالج جن مقبون بمولو بما قاتل تابقالج. أوليفيا مستيزي بطان بقاتي على تشيف سلاهونج درد آري تونالج. كازين بتاج أماري يميستر سالان تاتشونم تابلاشنا يهم لجتون يبلت أندت تارات أرادر قاتل. استيزي لفرس قلبيا ببرن دولاي لأولونا جنياتشو جن كونة تنيال إلتبتالي يملكو فرس لاي اندت ندمت توت أنقوانا تاوق منا كبزو مورك بالا بمج أرشا ودا قتر كزو جمروم. النسو ساياكو جن فرانك يتشن عدي سنة كال دينيال إلت بميستر جسل لنو. بقربوم كسر عند مندر دمياي كورب تاوتونا لقولو كفرد بيت سراو مراك سيفلق فزو جزي ودازين دمي متعي قلز اللا تال. استيسيم تينش بدل قتل موكس تموكر فالماك افوالتي كاوست اندات غاباي تاكو ماتال. بزيت بساج اتشو استيسي سلا فرد بيت تينش لماك بچان دهونا قلزا ودبيتا منقس لمن ملس قال بچ. كهرس قلبيا جبدو بخالم استيسي لمن تات دولا لچ. مارغاريتم أوليفيا ميستراتشون داوكش تاناقرا آهون كالجتواغار بغاران دمتسارة تغلس إلا تالج. هونوم كدابونا كيكا غاريمنت ودل إلتيمت داتشوسيد ليلو تشاسا سابي قدوش نبروات. إنام لول إدوارد ودل سبيني ميرغون قزو مسار رزونا مشيز داقمو يوبقوا دراغو زيقر جتسلال لندمينك أباتشور قد أنيا هونا لنوغو سايا أتشوا ودل بيتامنغستن دتملس نقررشات. ماس دنگا ين تكتلو مارغاريت ككيفاننا كأوليفيا غار ودقا بتاو وطا لقانو اسك الدمي اقروت المارا قبر بمتاو ازيا لقاننا باتكار عبرو فوتو سينسونا ببردو سيدوا الدبو ولو كانا تشابقال. ودى بيتا منقس سنمالس لقولو بفرس قلبي عطشو وقت تهتنا بالا مسايتو استيسي نكرتا تايقان. كازيام سلاسي تاياتو عنداند نغرو تشين نغراتال. بازيو مشيت ببيتا منقس توست يبقوار راقوتون لكن درسوم يبقى قدراغو درجت لأجزو سلطة السابو بيت الواسا ووشمت الازرزر استيسي نوغسونا نغستيتون تايق عالج. يا نوغسايو بيت سبابالات بدن غتان يوت اياكي تغرمو اند زينات قد ديوتشن عند بودن دمي كتاتل ملاش ستوم. انام عندان داسجن لكيون يتاوتشن دالو يا يول اولي دوارد تا دايميوش بيانون دتتعوت بمت اياك ارجون يهون زور لماراجي موكرال. استيسي برغت مساريون انديت اندامي جاوات هاوكم لقولو جن عبروات بمجاوات هدناتال هزبو ميجابت جبال. كافت ازامو بوهالا استيسي ودا وجه هيدا بنوغسونا بنغستي توفيت بزو تناغرالي هون اندامي جل فرطاس سبج. لقولون بزو سايقو يكتا تلاتنا ولغيزي هاسابان بنات انات اندتناغر يبرتات تاتال. كازيام هولتو عبرو ودا بيتا منغس كميرا اترو بفيت يفكر دانسي قارالو. بميقات الوك ان استيسي لقول كإدوارد غار يبقى قدراغو زيجرتو يرى الدون يبيت سمت ألالة مقومية تيدج. سيدار سوم بيت للي لاتشو ساووش تارد تانب بنا كان نسو غار بمن نغاقر كيزيوان تسالفا لج. هونوم مت ألاو يغن نسطو تاووشن للجوش لمستد باك إباجات ندالي لو كاووكو بوالا باك ربيو دميكين يشانقو ليتسوك أبرو هيدالوم. للجوشن بزومج أو تاووشن سيسابسبو مارغاري تنناكي بانم بتمساساي سوك دررسو. هونوم يزاني كاستيسي سوك وجي يا ينو ميستريو ازاونت بساعتو درسونا لكن اتشون باق رابيو دالو غاراش اندي غفال لاتشو بمتايك اكي فهنن تكرات اندي بتاننا اندي قطات امو درقو. بميقات الو كاستيسي نال اولي دوارد كاشانغوليت سوك غستو ياشرقوتن اسانغوليتوش ودبيت الباوتشو متاليا يزو تملسونا ازياه شقرانيا لهونو تلجوشلو ياكفا فلاتشوال. يمت الياتن كواكابي سيتم نغو ساويانو قوينيتوش لاسا يود دقاف
ምስጋና ተቀበለች። በመጨረሻ ልዑሉ ከልጆቹ ጋር ጊዜ ለማሳለፍ ብዙ ጊዜ እንደሚጎበኛቸው ቃል ይገባል። በዚያሽ ለሊት ማርጋሬት ከኬቨን ጋር ለመወያየት ከመውረዷ በፊት ኦሊቪያ እንድትተኛ አደረገቻት። ከሱ ጋር ጊዜ ማሳለፏም በህይወቷ ውስጥ ካሳለፈቻቸው ምርጥ ተሞክሮዎች አንዱ እንደሆነ ትገልጻለች። እሱ ግን ተገርሞ ቤልግራቪያ ከደረሱበት ጊዜ ጀምሮ ሙሉ ለሙሉ የተለየች ሰው ሆና እንደሚሰማው ገልጸላት። ከዚያም አብረው የገና ፊልም ባንድ ላይ ለማየት ወሰኑና በፊልሙ መጨረሻ ላይ ማርጋሬት በስሜት ተወጥራ ከልቧ ታለቅሳለች። ኬቨንም አጽናናትና ውስጡ የነርሱና የኦሊቪያን ፎቶ ከገና አባት ጋር የያዘ የአንገት ሀብል ሰጣት። ኬቨንም ቀጥሎ ከጓደኛ በላይ እሷን ማየት እንደጀመረ ተናዘዘ። በዚህ ተነካችው ማርጋሬትም ሳመችው። ነገር ግን ከዚያ በኋላ ስቴሲ ወደሚቀጥለው ቀን እንደምትመለስ በማስታወሷ የውሸት ተስፋ ልትሰጠው አልፈለገችም እና በመካከላቸው የሆነውን ሁሉ እንዲረሳው ጠየቀችው። በተመሳሳይ በቤተ መንግስት ውስጥ ልዑል ኤድዋርድ ስቴሲ ሰዎችን የመርዳት አስፈላጊነት ስላሳየችው አመሰገናትና የአያቱ የሆነን የቤተሰቡን ውርስ ኒሻን ይሰጣታል። ከዚህም በላይ ቀደም ሲል በጥልቀት ማን እንደሆነች አያውቅም ነበርና እሷን ስለማግባት ተጠራጥሮ እንደነበር፣ ነገር ግን ከዛሬ በኋላ ቀሪ ህይወቱን ከእሷ ጋር ማሳለፍ እንደሚፈልግ ሙሉ በሙሉ እርግጠኛ እንደሆነ ያስረዳታል። ስቴሲን በፍርሃት ወደ ክፍሏ ከመመለሷ በፊት ልዑሉን ሳመችው። ወዲያው ግን በማግስቱ ወደ ተራ ህይወቷ መመለስ እንዳለባት መገንዘቧ ከዝግ በሮች ጀርባ ታለቅሳለች። ልክ ሰዓቱ እኩለ ሌሊት እንደደረሰም ማርጋሬት ቦታውን መልሳ ለመተካት ወደ ቤተ መንግስቱ ደረሰች። ውስጥም ሁለቱ ሴቶች ባለፉት ሁለት ቀናት ስላጋጠማቸው ሁኔታ ይነጋገራሉ። በዚህ ጉዳይ ላይም ልዕልቷ ከኬቨን ጋር ፍቅር እንደያዛትና ስቴሲን በበኩሏ ልዑሉ እንዳፈቀረችው ተነጋገሩ። ሆኖም ሁለቱም ወደ መጀመሪያ ቦታቸው ተመልሰው ይለዋወጣሉ። የንጉሴ ግል ጠባቂ ፍራንክ ግን እነሱ ሳያውቁ ያያቸውና ሁለቱንም በርካታ ፎቶዎች በአንድ ላይ ያነሳቸዋል። በሌላኛው የከተማው ጫፍ ብሪያን በዚያው ምሽት ወደ ዌምብሌይ የውድድሩ መዘጋጃ ስፍራ ሾልካ ትገባና የስቴሲ ማብሰያ አበላሸችው። በማግስቱ ጠዋት ስቴሲ ወደ ጎጆቸው ተመልሳ ለኬቨንና ለሴት ልጁ ቁርስ ማዘጋጀት ያዘች። ኦሊቪያም ወደ ታች ስትደርስ ማርጋሬት የንግስና ግዳጇን ለመወጣት እንደተመለሰች ወዲያውኑ ተገነዘበች። ልጅቷን በብስጭት ሁሉም ሰው በቀላሉ የሚያስደስተውን መንገድ ከመከተል ይልቅ በሌላ መንገድ እንደሚዳክር ማወቅ ፈለገች። ከአጭር ጊዜ ውይይት በኋላ ግን ስቴሲና ኦሊቪያ ወደ ትልቁ የዳቦና ኬክ መጋገሪያ ውድድር ለማምራት ተዘጋጁ። ፍራንክም ቢሆን ትላንት ማታ የነሳቸውን ፎቶዎች ለማሳየት ወደ ንጉሱ ክፍል በፍጥነት ሄደ። እዚያም ንግስቲቷ ቆመችውና መጀመሪያ ለራሷ ፎቶግራፎቹ እንድታይ ጠየቀችው። እናም ሳይወድ ምስሎቹን ሰጣት። ፎቶዎቹን በግል ከመረመረች በኋላም የሞንቴሮዋ ልዕልት በትክክል የምትመስል ስቴሲ የተባለች ኬክ ጋጋሪ መኖሯን ታውቃለች። ቀጥሎ ምን ማድረግ እንዳለባት ለማሰላሰል ወደ ውጪ ስትጓዝ በድንገት አንድ አትክልተኛ ሀሳቧን ያቋርጣታል። አትክልተኛው ሰው ቺካጎ ከሚገኘው የስቴሲ ሱቅ ውጭ ያየውን ሚስጥራዊ አዛውንት ነበር። እናም የስቴሲ ፎቶን ከልዕልትቷ ጋር ሲመለከት ኬክ ጋጋሪዋም ልዕልት ትመስላለች ሲል ተናግሮ ሌላ ምንም ተጨማሪ ነገር ሳያብራራ ሄደ። ይህም ለንግስቲቷ ሀሳብ ይለቅባታል። ከጥቂት ሰዓታት በኋላ ማርጋሬት ከንጉሱ ከንግስቲቷና ከልዑሉ ጋር ለቁርስ ተቀላቀለች። ከኋላ በድብቅ ግን ንግስቲቱ ሁሉንም ነገር ለንጉሱ ገልጻ ሁሉንም ፍቅረኛሞች ከትክክለኛ አጣማሪዎቻቸው ጋር ለማገናኘት ሚስጥራዊ እቅድ አውጥተው ነበር። እናም ንግስቲቱ እንዳመማት ታስመስልና ኤድዋርድና ማርጋሬትን በእሷ ምትክ የኬክ ውድድሩ ላይ እንዲገኙ አዘዛቻቸው። ይህንን እድል በመጠቀምም ልዕልቲቷ ሁሉንም ነገር በልዑሉ ፊት ትናዘዛለች። እሱም በድንጋጤ ይዋጣል። ይህ በእንዲህ እንዳለ ስቴሲና ኬቨን በብሪያን ተንኮል ምክንያት የውድድር ጊዜያቸው አስቸጋሪ ጅማሮ ገጠመው። መፍጫቸውን ስላበላሸችባቸውም እንጆሪዎቹን በእጅ ለማድቀቅ ይገደዳሉ። የማብሰያ ሂደታቸው ቢራዘምም ግዙፉን ቤተ መንግስት የሚመስለው ኬካቸው ግን በጊዜ መጨረስ ቻሉ። እናም ብዙ መሰናክሎች ቢኖሩባቸውም ከቺካጎ የመጡት ሁለቱ ዳቦ ካካሪዎች የመጀመሪያውን ሽልማት በአጽንኦት ያሸንፋሉ። የበዓሉ ዝግጅት ሲጀመርም አስተናጋጁ የቤልግራቪያ ንግስት በሚያሳዝን ሁኔታ የሽልማት ስነ ስርዓቱ ላይ መገኘት እንዳልቻለች እና በእሷ ምትክ አሸናፊዎቹ በሞንቴሮ ልዑል እና ልዕልት እንደሚሸለሙ ያስታውቃል። በመድረኩ ላይ ኤድዋርድን ያስተዋለችው ስቴሲም ወዲያውኑ በዝግጅቱ ራሷን ለመሰወር ትሞክራለች። ነገር ግን ኬቨን ወደፊት እንድትሄድና ሽልማቱ እንድትቀበል ያስገድዳትና በመጨረሻም ከንጉሳውያኑ ጥንዶች ጋር ተገናኙ። እናም ኬቨን ልክ ተመሳሳይ ፊት ያላቸው ሁለት ሴቶችን በማየቱ ይደናገጣል። እንደ ድል ሆኖ ግን ልዑል ኤድዋርድ በፍጥነት ሁኔታውን ተቆጣጠረውና ሁሉም ሰው ለተወሰነ ጊዜ እንዲተዋቸው ጠይቆ ለአራት ሆነው ወደ መድረኩ ጀርባ ይመራቸዋል። እዚያም ማርጋሬት ሁሉም እቅዷ እንዴት እንደሆነ ገለጸች።
የለተለት ኑሮ የመምራትን ህይወት ለመለማመድ ስለፈለገች ከስቴሲ ጋር ቦታቸው እንዲቀያየሩ እንደጠየቀቻት ብሎም መደበኛ ሰው መሆን እንደምትወድና ለሱ ያላትንም ስሜት ለኬቨን ትናገራለች። በኑዛዜ የተገረመው ኬቨንም ልዑሉ ለሱ የታጨችውን ሴት ከተራ ሰው ጋር መዋደዷ አስቆጥቶት እንደሆን ጠየቀው። በመላሹም ኤድዋርድ እሱም እንዲሁ እንደ ስቴሲ ካለች ተራ ሰው ጋር ፍቅር ስለያዘው ሙሉ በሙሉ እንደማይከፋ ይገልጻል። በሌላ በኩል ስቴሲ አንድ ልዑል ተራ ሰውን መውደዱ ጥሩ ሀሳብ ነው ብላ አታስብምና ትታቸው ከመድረክ ጀርባ እቃዋን ለመሰብሰብ ትሄዳለች። ነገር ግን ኤድዋርድ ያስቆማትና አብረው እስካሉ ድረስ ለፍቅሩ ለመታገል ቃል ገባ። ከዚያም በጉልበቱ ተንበርክኮ አንድ አመት ያክል አብሮ እንዳሳለፉና በፍቅርም ሙሉ አመቱን ከዘለቁ በዚያው አመት ሰርግ እንደሚደግሱ ቃል ገባላት። ፊልሙም ከአንድ አመት በኋላ ስቴሲ ልዑል ኤድዋርድን አግብታና የቤልግራቪያ ልዕልት ሆና ያሉትን ትዕይንቶች አሳይቶ ያበቃል። በሰርጉ ስነ ስርዓት ወቅትም ስቴሲ የወረወረችውን እቅፍ አበባ ማርጋሬት ትይዘዋለች። ይህም ቀጣዩ ተራ የእሷ መሆኑን ማሳየቱ ነበር። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።